ጤና ይስጥልኝ የተከበራችሁ የዩቲዩብ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ክፍለ ጊዜያችን ነው። በዚህ ክፍለ ጊዜ መረጃዎችን ወደ እናንተ እያደረስን እንቆያለን። በለጠ ካሳና በለማናዬ እንዲሁም በቀረጻና ቅንብር በኩል ደግሞ መለስ አድማስ ያለን፣ እስከ ፍጻሜ አብራችሁን ሁኑ። ወደ መረጃዎቻችን እናልፋለን። የዚህ ክፍለ ጊዜ መረጃዎችን እናቅርብ። በለጠ በቀጥታ ወደ መረጃዎቹ ልፍ፣ በኋላ ላይ እንመለሳለን። ጥሩ፣ የተለያዩ መረጃዎችን ነው የያዝነው። እንግዲህ በዚህ የመረጃ ጊዜያችን በቅደም ተከተል እነዚህን መረጃዎች እናደርሳለን። መጀመሪያ ግን አዲስ አበባ ትላንትና ስብሰባ እየተደረገ እንደነበረ፣ በተለይ የአማራ ተወላጆች ምሁራንና ባለሀብቶች ስብሰባ እያደረጉ እንደነበር መረጃ ሰጥተን ነበረ። ይህንን ስብሰባ በተመለከተ ዛሬ የደረሰንን መረጃ ከዚህ እንደሚከተለው አቅርባለሁ። እንግዲህ ትላንትና 20 መድረኮች እንደነበሩ ነው አዲስ አበባ ከተማ ውስጥ የሰማ ነው። 20 ቦታዎች ላይ ነው ስብሰባ የነበረው። ይህ ስብሰባ ከወትሮ ለየት የሚያደርገው ስብሰባዎቹ የተደረጉት በጥቂት ሰዎች ተብለው 20 ቦታዎች ላይ ነው፣ ትልልቅ ሆቴሎች ላይ ነው ስብሰባ እየተደረገው። ይህንን ስብሰባ የመሩት ደግሞ የፓርቲ ሰዎች ናቸው፣ የመንግስት ሰዎች ሳይሆኑ የፓርቲ ሰዎች ናቸው በአመዛኙ። በዚህ ላይ ሁለት አይነት ሰነዶች ተዘጋጅተው እንደነበር የመረጃ ምንጮቻችን ገልጸዋል። የመጀመሪያው የአማራን ህዝብ ጥያቄዎች ለውጡ ይመልሳል። ትክክል ነው፣ የአማራ ህዝብ ጥያቄዎች አሉት፣ ግን ለውጡ ይመልሳቸዋል፣ አሁንም በሂደት ላይ ናቸው የሚል ይዘት ያለው አንድ ሌላ ሰነድ። ሁለተኛው ሰነድ ግን የአማራ ህዝብ ጥያቄዎች እንዴት በጽንፈኛ ሊጠለፉ ቻሉ እና ጽንፈኞቹ አማራ ክልል ውስጥ የሚያደርጉትን ጦርነት በተመለከተ የሚል እና ከዚህ ይህንን ሌሎች እንዴት ያዩታል የሚል ይዘት ያላቸው ሰነዶች ናቸው። ሰነዶቹን በተመለከተ እንግዲህ ያው ኮፒዎቹን ለማግኘት ያደረግነው ጥረት አልተሳካም። ለጥቂት ሰዎች ነው አስፈርመው ነው የሰጠዋቸው። ካሁን በፊት በተለያዩ ሚዲያዎች የመወያያ ሰነዶች ይወጣሉ፣ የመንግስት ሚስጥሮች እየተጋለጡ ነው በሚል ይህንን ውይይት እንዲመሩ ለተደረጉ ሰዎች ሰነድ ሲሰጧቸው አስፈርመው ነው የሰጧቸው። የሰነድ ፊርማ አድርገዋል እና ከእናንተ አይወጣም፣ አንድ ሚዲያ ላይ ቢገኝ ይሄ ሰነድ ከእናንተ ፈርማችሁ ከወሰዳችሁት ውጭ አይወጣም በሚል ይህን ራሳችሁ ቢያወጡም እነዚህን ሰዎች ሊጠይቁ ማለት ነው ሊጠይቁ ይችላሉ። ያው እነሱን በዛ መንገድ ነው የሰጧቸው። እንግዲህ እነሱማ በሌላ መንገድ በዛ ላይ ያሉ ይችላል እና ይህንን በተመለከተ እንግዲህ አንድ መድረክ ላይ ብዙዎቹ ላይ መድረክ ላይ እየተናገሩ አይደለም። በሰነዱ ላይ ምንድን ነው አብሮ የተካተተው? የከተማው ህዝብ ዝም ብሏል። ዝም ያለው ደግሞ ብንናገርም የአዲስ አበባ ነው። ብንናገር ዝም እንባላለን፣ ብንናገር እንታሰራለን፣ እንታፈናለን በሚል ነው ዝም ያለው። ዝም ማለቱ በጣም አደገኛ ነው። ዝም ብሎ እንደ ኢህአዴግ ገዝግዞ ሊጥለን ነው። እንደ ኢህአዴግ ውስጡን ገዝግዞ ሊጥለን ስለሆነ ዝም ያለው እንዲናገር እናድርገው። እንደማይታፈን ቢናገር ሀሳቡን ሲያወጣ ከዛ ተነስቶ መፍትሄ መፈለግ ይሻላል እንጂ ህዝቡ ዝም ማለቱ በጣም አደገኛ ነው የሚል ሀሳብ የያዘ አስተያየትና እዚህ መድረክ ላይ ይሄ ጉዳይ እንደተነሳ ከሰነዱም ተካቶ ነው እየሰማ ነው። ይሄ በተመለከተ አሁን የህዝብ ጥያቄ አልተመለሰም የሚለውን ትክክል ነው። አዎ የአማራ ህዝብ ጥያቄ አልተመለሰም፣ ይህንን መቀበል አለብን በሚል ነው የጀመሩት። ጥያቄው ግን ማስመለሻ መንገዱ ይሄ አይደለም ወደሚል እንግዲህ ያኛውን አማራ ክልል ያለውን ጦርነት በተመለከተ አዲስ አበባ ላይ የሚኖረው ምልከታና የህዝቡ ጥያቄ አለው በሚል ስለመጣ አዎ ጥያቄ አለው ብለን እንግባ፣ ከዛ በኋላ ግን ጥያቄው በዚህ መንገድ አይመለስም የሚል ነገር ለሌላው መግለጫዎቹን ግን በለጠ ያው እሱም መረጃው ስለሆነ እንቀጥላለን። ተመልካቾች ግን እንዲያስታውሱ ሁሉም ክልሎችና ከተማ አስተዳደሮች መግለጫ ሲሰጡ ግን የአማራ ህዝብ የተለየ ጥያቄ ያለው ቢመስል እያሉ የተለየ ጥያቄ እንደሌለው አድርገው በመግለጫ ይፋ እንዳደረጉ ክልሎች ግን መዘንጋት አያስፈልግም፣ ኦሮሚያ ክልልን ጨምሮ ማለት ነው። ትክክል ነው። ሁሉም ክልሎች ሰነዱ ይህን ይላል የሚለው ነው። ከትግራይ ክልል ውጭ ያሉት ክልሎች እንደዛ ብለዋል። አማራ የተለየ ጥያቄ የለውም፣ እኔ ካልመራኋት በሚል ይህንን ሀገር ለመያዝ እና የጽንፈኞች እንቅስቃሴ ነው በሚል እና ይህንን ደግሞ በመከላከያ ሰራዊቱ መመከት ይቻላል፣ ለመከላከያ ሰራዊቱ አስፈላጊውን ድጋፍና ትብብር እንድናደርጋለን የሚል ነው እንግዲህ በመግለጫ ያሳዩት ባለፈው። እንደውም በወቅቱ መግለጫው ከአንድ ቦታ ተጽፎ ለሁሉም የተሰራጨ የሚመስል በጣም ጥቂት ብቻ የቃላት ማስተካከያ ነው እንጂ በይዘት ደረጃ ሲታይ ሁለት መሰረታዊ ሀሳቦችን የያዘ እንደነበር ስናቀርብ ነበር። ለማንኛውም በዚህ ሰነድ ላይ ግን የአማራ ህዝብ ጥያቄው አልተመለሰም፣ ግን ይመለሳል። በሚመለስበት በዚህኛው መንገድ አይደለም፣ በጽንፈኞች እንቅስቃሴ አይደለም እና የአማራን ህዝብ ጥያቄዎች ጽንፈኞቹ እንዴት ሊወስዱት ቻሉ፣ እንዴት ሊቀለብሱት ቻሉ የሚል እና አጠቃላይ ያለውን የህዝብ እንቅስቃሴ ግን ይህንን እንቅስቃሴ ግን ህዝብ የኔ ነው ብሎ እንደደገፈው ግን በመድረኩ ተነስቷል። ብዙ ሰው ይህን ደግፎታል
بسوي هندق فطال تذكر نو مدق في عمران ستي يا كني تري أنا صوت تذكر نو جن من جرو ستة نو يميل لما دعيت يتمكر عندنا برضو يسمعنو هنا سنة جاز جاجو يا دسابا بالسجنة النا كوانو كبالسجنة شمر عندنا نو يسمعنو سلزي عندنا جر نادرجو نتفن على هلو يجرب بتن سجات سو عندي توما رجال لبن قال هون عندنا ده هذا يجز الجزء زملو استوستون لي تلانو يميل نجر عندنا سونا ويسمعنو إيه بتلان تناولت كمهران كتبالو تجار كبالة هاتوش جار بتلا يوم الركوش ينبرو زاري أرتيستوشنا يميديا سووش جار زاري من دمي كتل أرتيستوشنا يميديا أبالات جار زاري كتلا ليه سبسبا تبرد بس يوسان اللينو بمي كتلو سنيو دمو يبلسقنا أمراروش توات نيبلسقنا أبالات كساعات ማክሰኞ ደግሞ የአዲስ አበባ የሚገኙ አጠቃላይ የመንግስት ሰራተኞች ይወያዩበታል ተብሏል እንግዲህ ይሄንን በተመለከተ መረጃውን ያደረሰን አካል እንደና ያለው አጠቃላይ የፖለቲካ ግምገማና በተለይ አዲስ አበባን ጨምሮ በአገር አቀፍ ደረጃ ሰሞኑን አማራ ክልል የነበረው ጦርነት እንደዚህ እንዲታይ አድርጓል እና ፖለቲካው ላይ በቀጥታ ጫና አሳርፏል በተለይ በአዲስ አበባ ፖለቲካ ላይ ቀጥታ ተጽዕኖ ያሳረፈ እንቅስቃሴ ነው በዚህ ልክ ነው ይሄን አዲስ ሐሳብ መቶ የቅድግም ገማ ተብሎ ነበር የተቀመጠው የአዲስ አበባ ከተማ አስተዳደር ባለፈው ናዝሬት ወይም አዳማ የነበረቸው የቅድ ያመታው የቅድ አፈዛዘው ነበር ከሱ በፍጥነት ወደ ወቅታዊ ጉዳይ ያመጣው በቀጥታ ጉዳዩ ተጽዕኖ ስላሳረፈ ነው ብለዋል ይሄ ግምገማ እንዳላቸው ነግረውናል እንግዲህ የተከታተልን ከዚህ አንፃር የሚነሱ መረጃዎች ካሉ እናቀርባለን ይሄንን ከላይ እንዳልኩት ማዋያ ሰነዶቹን በፈርመው በጃጆች ተሰጣቸው በጣም ጥቂት ሰዎች ናቸው ይሄ ወጥቶ ቢገይ ግን እንደተባለው ሚዲያዎች ተጠርተዋል ቃል በቃል በነገራችን ላይ አሁን በዚህ ውይይት ላይ ጽንፈኛ አካሉን እየመሩ ያሉ ሚዲያዎች ተብሎ የተነሱ ሚዲያዎች አሉ ለነዚህ ከየቢሮዎቹ ከፓርቲም ከመንግስትም ቢሮዎች ሰነድ የሚያደርስ የተደራጀ ቡድን አለ ይሄ መስተካከል አለበት የሚል ጉዳይ ሁሉ እንደተነሳ ነው እና የፈተና እንደሆነባቸው ሁሉ ጭምር ማንሳታቸውን ሰምተናል ሌላ ወደ ደቡብ ኢትዮጵያ አካባቢ ስነድ ወደ ወልቂጤ ከተማ ነው የደቡብ ጉራጌ ዞን በዛ የሚኖሩ የአማራ ተወላጆች በከፍተኛ ሁኔታ እየታፈሱ በጅምላ ስራት እየተፈጸመባቸው ነው ከፌደራል መጡ የተባሉ የፌደራል የጸጥታ አባላት ናቸው ይህንን ስራት እያደረጉ ያሉት አንድ የአማራ ተወላጅ ለኢትዮ ኒውስ ሲገልጽ ባለፈው እኔ ያብን ያካባቢው አስተባባሪ ነበርኩኝ ዛሬ ሌሊቱ 6 ሰዓት የመጡ የመንግስት የጸጥታልን የሚሉ ቤት ክንክፈታሉኝ ቤቴን አልከፍተማሏቸው ቤቴን በተከታታይ ከ9 ጊዜ በላይ በጥይት ደበደቡት ሆኖም እኔ በሌላ መንገድ ወጣው ጧት ወደ ቤቴ ገብተው ያሉኝን ሰነዶች ሁሉ ይዘው ሄዱ ቤቴንም ያለ ፍርድ ቤት ማዘዣ ፍተሻ አድርገዋል የበሚልና ካማራ ክልል አካባቢ ያለውን ጦርነት ወደዚህ አካባቢ ለማንቀሳቀስ አስባችኋል እቅዳላችሁ በሚል በርካታ የአማራ ተወላጆች በጉራጌ ዞን ዛሬ አዳራቸውን እየታሰሩ እንደሆነ ነው የገለጹልን ድብደባም የተፈጸመባቸው ወጣቶች አሉ ሰሞኑን በሌሎች አካባቢዎችም ገዝ እንደነበረው ከአዲስ አበባ ከተማ ከአዲስ አበባ ዙሪያ እንደዚሁም ናዝሬት አሰላ ድረስ አፈሳ እየተደረገ ነው በተለይ ናዝሬት አካባቢ በጉልበት ስራ የሚተዳደሩ በትራንስፖርት የባጃጅ አገልግሎት የሚሰጡ ሱቅ ያላቸው በንግድ ስራ የሚተዳደሩ ጭምር የአማራ ተወላጆች መታወቂያቸው እየታየ እየታሰሩ ነው ያላግባብ እየታሰሩ መሆናቸውን እንኳን ሄደው ሲያመለክቱ የሚሰማቸው የጸጥታ አካል እንደሌለ ነው እየገለጹ ያሉት የሚል ነው ይሄ እንግዲህ በአዲስ አበባ ትላንትና የአስቸኳይ ጊዜ አዋጁ ጠቅላይ መምሪያ 23 ሰዎችን ስም ዝርዝር ይፋ አድርጓል የታያዙ ብሎ ከነዚህ ውስጥ እንግዲህ የፓርላማ አባላት የአዲስ አበባ ምክር ቤት አባላትን ጨምሮ ጋዜጠኞች የሚገኙባቸው ናቸው እነዚህ የተገለጹት ከዛ ውጪ ግን በብዙ ሺህ የሚቆጠሩ ግን በአዲስ አበባ ውስጥ በትምህርት ቤቶች ጭምር የታሰሩ የአማራ ተወላጆች አሉ በሌሊት ወደ አልታወቀ ስፍራ ይጓጓዛሉ የሚላለ ይሄንን በትላንት ነው ለት በዝርዝር ሲገለጽ አልተሰማም 23 ሰው ብቻ ነው ይፋ የተደረገው በብዙ ሺህ የሚቆጠሩ ኮተቤ ትምህርት ቤት የዚህ ቀበና ኮኮቦ ጸባ ትምህርት ቤት ሳሪስም አዲሱ ገበያም እንደዚሁ ኮልፌም በሚገኙ ትምህርት ቤቶችና ሞጆ ደግሞ ጀሞ ይቀርታ
جموم اندزیهو باند مغازه نوست برکات سوچ متاثرات چون سنگل سنبر ایتیونوس بیسوچاچون وایی به مدرک نو زگواز سرای نبر و بیسوچاچون مینگل زوال نزیم به تملکات اسکاونترس یه تگل لذت نگریلم بزرگزر حیاس و سوچ تنان تنا به می دیاسی گل لذت نو یه تملکات نو لیلو چاک خلوت بله تا بزیه گودلی یه استقیقی آواج تقلای ممریم هنن سیگلز حیاس و سوچ بیچانه چولو زرزرچونم لامیدیو چی یفاسی هرک بشه چه میکوتار ولی روشن اینجا لسرنم بلوال بگلز سلزی من نیاسر اچو میلون ما انساتی اسفل لگال حدیس ها کتا مستر ادر ارومی اکلی لیتا لیو بطوش لی بسر لی میگنی سوچ سلمان ورا چو متو پرسنتی ترگا کتا نو عیتان البا ویدیو مسای کر نیه لمسالی که بیتی ور ویروس میتا بیت مرتی توش کوکو از آلیه نبرون نگر ایچ چلو بعد راس لعنتی یاری مکراسی اولش چیه تصور بدن اولش که مجلس ام بعد لفه که تا تصورت مکاکل سلامون علیم نیا ادونی استقصصه ودیر گالم توسط تصور آلولان بیفانم من آو بیفانم گری سلزی یه آن است که اگزی آج تکلیم مراه که مجلس آچو سوچ وچنو آرتیست نورالدین سعید ود آواش توسط آلتا بولان که زیبایی مت تصورت از گونه بر برکاتوش ناچو لسریت داره وقتی نه نزینی اثر اچو ما نونو تیاری کو یاست چوکه یک زیواجو هیاسوس سوپچانو اثر خودی مادی سا باکاره لیروش به شمی قطارو به مرتی روش به تلاوی بتوش یه تاثرتون یاسر اچو ما نو کامن گودهگانو یه تاثرت ممیره ونیا اونجل گوده فلگو ممیره ونیا یه تاثر که هنو فریسی کارو مته یه تلو باچو یه تر تربت اونجل گوده من لینگری قبل ممیره ونیا هگری تایو میچلو ناچو بازی هواجی که هنگ که نهون باش چکو یک زیواجی که هنی تسرط یا از چکو یک زیواجی تکلیم ممبری اینن گودهای لیاو که میگه باونه دیگرش میگه باون این بهترن ترما گلچا یه منگست کامنیکیشن اغلبلوت دایرکتر و مینیستر لگسه طلنا یه فدرال پلیس مکتل کمیشنر زلال منگسینا چه مگلچو انسوتو تنها مگلچو انسوتو اهی تگل سوال هست وس بیچانه چو لیرو چون به تمرکز کته آلون هنیتا من نو تاری اسرای چو به مناقب اونی تاثرت میلوا حتی ای که نو این به تو ملک کتنگری یه میگلس اسمانو یه میتایی کوسمانو میلوا گلس ایرلب این اندامه چه مرنو با ای فابر رجیتوش داره جواب تو همونو باچو مگه یه تازه تن سوچم به تو ملک کت بله اینگری که نزیست یه تکبر آتو کریستیان تبدیلن به تملک کته وادنیو چون نه یه سر اول در وچو به تله یه پارتی اولاتی هنون لامت ایک هیدن به پلیس تکل کلا نالولار لامت ایک بالا به تیفرال ونجر مرمرا بیرو لامت ایک هیدن نبره مات ایک آتشون تبلن تمال لسانال یه تفکر نفکار ولد ویا سایو ول در وچو یه گاگر ولد نه یه دمکر لامست تفرال گال نه ولد تکل کلا نمیلود به تمام سایب برگار جنرال تفرام مم به تلان دنولت بالا بیت هچو وزا دمت گن تغلب زنان برا بالا بیتر مدت یک آل چالکم یه میل منگر استوال سکاندرسنگ دیز نزیت از داون به بیتسب و اگر بیتسب وچاچو به قبلا ما وچینا به میملکت هچو آکالاتی یه تیو کندالونم اینن مرد جاور ما درسی اسفل گل اینن بس فات یه آهن اولات کنن بررسی یه قبلا ما ادی سارگوین هن بس فات صفاتال هیدن تکل کلن تمرلس ناتو کرستیان تا دلن لمت یک یه میلونم اینن بس یولم درسیم ورزش وچ مرد جاور چاچن سنهد زی شواروبیت اکای ویارلونی ادارونی تا تمرلکت هون لاسکتل شواروبیت زارم کسکاسی و کثام اوست بزو یادلم کدامی بیخونم این نقل میکنم سال دستو علتمرکت نم یه ترانسپورتن کسکاسی و کثام اوست یه واجد مونه یه لبوش تشکر کاریشون کسکاسی ایتایم بزاد بزو سوچ سامانون نسخان بکاری مقدرلا چون تکتلو که کثام او وتو وده گتر اکای وچ شش سال یه میلاده بازیم نیات کثام اوست یه لوده باب مدرن یانگ کسکاسی انتورول مملکتی میاسچل ایدلم بلوا که زاوچگی نیت اکوست دمزم هونه لیلا ویکیان یه تملکت نگر بالا فتای رسات به شوارو بیت نباکاییو عال تکنا ونم یه اکوست دمزم زاری لیلی تونال سمنم بلوال بعد زارو کشوارو بیت وده شوادگام کاییو میاسو تاو دبرسی نکاییگن بتلان تناولت کسات وولا کفتن یه کبر مساری دو دوا نبره بلوالی مرجام چوچ بتلی وفاش اتولوده میترراو تک تک دن نکایی یک بار مساله تاکس سی تاکس ورز زاکایی سمت نال بلوال تلانت نکسات و حالا
ወደ ከተማው መከላካያ ደብረሲና ከተማን መንገድ ለማስከፈት ወደዛ እንቅስቃሴ ሲያደርግ ስለነበረ የከባድ መሳሪያ ተኩስ ያደርግ የነበረው ሽፋን ለመስጠት ሊሆን ይችላል እንጂ የውጊያ አልነበረም። ውጊያ በለለበት ነው የከባድ መሳሪያ ተኩስ የሰማነው። ስለዚህ እንደዛ አይነት ግምት እንዳላቸውና አሁንም ግን ደብረሲና መንገዱ ከደብረ ብርሃን ወደሚያመጣው መንገድ እንዳልተከፈተ ነው የተገለጸው። አልፎ አልፎ ወታደራዊ ተሽከርካሪዎች እንቅስቃሴ ያድርጉን መልከተ ሙሉ የትራንስፖርት አገልግሎት ግን አልጀመረም ብለዋል። ወደ ሰሜን ወሎ ስንሄድ ሰሜን ወሎ ጉባላፍቶ አካባቢ በግሎባንቂያ ተብሎ የሚጠራው አካባቢ ትላንትም አልፎ አልፎ እዚህ አካባቢ ከባድ መሳሪያ ድምጽ ይሰማ ነበር፣ ግን ሙሉ ውጊያ ሙሉ ጦርነት ነው ለማለት ግን አይቻልም። አልፎ አልፎ ነው የከባድ መሳሪያ ድምጽ የምንሰማው ብለዋል። ወልዲያ ከወልዲያ ተነስተው ወደ ጋሸና የሚወስደው መንገድ ለአነስተኛ ተሽከርካሪዎች ክፍት መደረጉን ነው እየሰማ ነው። በዚህም አነስተኛ የህዝብ ተሽከርካሪዎች የትራንስፖርት አገልግሎት ሲሰጡ ተመልክተናል ብለዋል የመረጃ ምንጮቻችን። ከጋሸና ወደ ላሊበላ አቅጣጫም እንደዚሁ የጭነት ተሽከርካሪዎች እንቅስቃሴ ሲያደርጉ ተመልክተናል ብለዋል። ስለዚህ እንግዲህ ከወልዲያ ወደ በጋሸና ወደ ላሊበላ አቅጣጫ መጠነኛ የትራንስፖርት እንቅስቃሴ ተጀምሯል ብሎ መናገር ይቻላል ብለዋል የመረጃ ምንጮቻችን። በዛው ሰሜን ወሎ አካባቢ ባለፈው ጋዙ ወረዳ ቀበሌ 12 ጣሌት ተብሎ የሚጠራ መንደር ላይ በርካታ ንጹሃን መገደላቸውን እየገለጹልን ነበር። አሁን ተገድለዋል ያሉት ንጹሃን ስም ዝርዝራቸውን ለኢትዮ ኒውስ አድርሰዋል። ከነዚህ 7 ያካቢው ያልታጠቁ ንጹሃን መካከል ሁለቱ ሴቶች ናቸው። አንዷ የ40 ቀን አራስ፣ አንዷ ደግሞ የ15 ቀን አራስ ናቸው የተገደሉት ብለዋል። እነዚህም በስም ዝርዝር አምጥተዋል። ተስፋው ነቱ፣ ፍቃዱ በየነ፣ ያረጋል ጌታ፣ እመቤት ገላው ወይም ደግሞ ቺ 15 ቀን አራስ የተባለችው ፍቃዱ ተስፋ እና ያቶ ጌታ ቢሰጥ ባለቤት የ40 ቀን መጫ የተባለችው እና ሰመረ ጌት ነው የተባሉ ሰዎች ናቸው የተገደሉት ብለዋል። ሌሎች አካባቢዎችም ተመሳሳይ አለ። ባለፉት 5 ቀናት ሸዋሮቢት አካባቢ ብቻ እንደዚሁ ከ19 በላይ ሰዎች ናቸው የተገደሉት። በተለይ 10ሩ የለን ተብሎ የሚጠራ ቦታ ቀወት፣ 9ኙ ደግሞ ሸዋሮቢት ነው የተገደሉት። ባለፉት 5 ቀናት ነው እነዚህ በጸጥታ አካላት ተገድለዋል የተባሉ የአካባቢው ንጹሃን ናቸው። እነዚህም ስም ዝርዝራቸው እንደዚሁ ለኢትዮ ኒውስ ደርሷል። ይህን እንግዲህ እንደየ አስፈላጊነቱ ለሌላ ጊዜ የሚቀርብ ይሆናል። በዚሁ ቀጠና ላሊበላ አካባቢ ምንም የተኩስ ድምጽ የለም። ከተማው ውስጥ መደበኛ እንቅስቃሴ ሊባል የሚችል የእግረኛ እንቅስቃሴ ተጀምሯል። የባጃጅና የተሽከርካሪዎች እንቅስቃሴ ግን ብዙም አልተመለከትንም ብለዋል። ዛሬ ወደ ላሊበላ የአየር በረራ ይደረጋል ተብሎ እየተጠበቀ እንደሆነ ነው እንግዲህ በፕሮግራሙ መሰረት የገለጹልን። ወደ አየር ማረፊያው አካባቢ እንደዚሁ የመንግስት ጸጥታ አካላት የሚጠቀሙባቸው ተሽከርካሪዎች ፓትሮሎች ወደ አየር ማረፊያው ሲመላለሱ ተመልክተናል ብለዋል የመረጃ ምንጮቻችን። ጎንደርን የተመለከተውን መረጃችን እናስከትል። ጎንደር በአንጻራዊነት ሲታይ ከሰሞኑ የተሻለ መደበኛ እንቅስቃሴ ተጀምሯል ተብሏል። ጥቂት ታክሲዎች አሁን በከተማው ውስጥ እንቅስቃሴ ያደርጉ ይታያል። የባጃጅ እንቅስቃሴ የለም። ዋና ዋና መንገዶች የሚባሉት በተለይ ካዘዙ ወደ ጎንደር በማራኪ በኩል አድርጎ በ18 ኮሌጅ የሚወስደው መንገድ ታክሲዎች ሲመላለሱበት አይተናል። ሌሎች የውስጥ መንገዶች ግን አሁንም ዝግ ናቸው የሚል ነው። ባንኮች ተከፍተዋል። ትላንት ከሰዓት በኋላ ብዙ ባንኮች በስፋት በብዛት ተከፍተዋል። አንዳንድ ሆቴሎችም ዛሬ መከፈታቸውን ገልጸዋል። ትላንትና ከሰዓት በኋላ ጥቂት ሆቴሎች ተከፍተው ነበረ። ከጎንደር ተነስቶ ወደ ሌሎች አካባቢዎች የሚወስዱትን መንገዶችን በተመለከተ ወደ ወገራ ወይም ደግሞ የአስመራ መንገድ የሚባለው ወደ ሰሜን አቅጣጫ የሚወስደው መንገድ ይሄ መንገድ እንደዚሁ ተከፍቷል። ጥቂት ተሽከርካሪዎች ከጎንደር ሲወጡ ተመልክተናል። ከጎንደር ወደ ሁመራ ወልቃይት የሚወስደው መንገድም እንደዚሁ ወደዛ አካባቢ ሰዎች የትራንስፖርት እንቅስቃሴ ማድረጋቸውን ገልጸውልናል ብለዋል። ወደ መተማ የሚወስደውን በተመለከተና ከጎንደር ወደ አዲስ ዘመን የሚወስደው መንገድ በተመለከተ እስካሁን ከዛ አቅጣጫ እንቅስቃሴ ባይኖርም ከወረታ ተነስቶ ግን ወደ ሐሙሲት ባህር ዳር እንቅስቃሴ መኖሩን፣ ወደ ደብረ ታቦር አቅጣጫም ወረታ አካባቢ ዛሬ የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ሰዎችን ወደ ደብረ ታቦር ለመውሰድ እንቅስቃሴ መጀመራቸውን፣ ከወረታ አዲስ ዘመን ትላንት ከሰዓት በኋላ የአነስተኛ ተሽከርካሪዎች እንቅስቃሴ መኖሩን፣ ከአዲስ ዘመን ወደ ጎንደር ግን እስካሁን እንቅስቃሴ የለም። ዛሬ ግን
بتهلي كورت هكابي بقولو شو تيجانو بركات تايس زوج بكابي عارلو كا يفعل ما بلاتن بمتاعك منجرو كفتنا وبميل مرجاتي اللي هو توصل متشالو ولا عليه مرجات متشاتين إن كمان نهر هكابي يدوبولو مرجات متشاتين سلزي زاري كورتها وده قندر عارلو انكسكاسي يجمعرال يميلنا وبيع كابيو هنن كاتروس توصل متنا بلوال በአዲስ ዘመን ወደ ባህር ዳር ያለውንም እንግዲህ መከላከያ ተሽከርካሪዎች ይሄንን እንቅስቃሴ ያደርጉበትም ተመልክተናል ብለዋል። ስለዚህ በአካባቢው ስታይ እንግዲህ ከወረታ ወደ ጎንደርም ወደ ደብረታቦርም ዛሬ በመጠነኛ የትራንስፖርት እንቅስቃሴ እንዳለና እየተጀመረ እንደሆነ ነው የሚገልጹት። በትላንትናው ዕለት እንግዲህ አዲስ ዘመን አካባቢ የነበረ ማረሚያ ቤት ጀርባ የነበረ ውጊያ መቆሙን ነው የሰማነው። በዚህም ሁለት ንጹሃን ላይ ያካል ጉዳት ደርሷል በአካባቢው የነበረው ውጊያ ተብሏል። ወደ ሰሜን ወሎ መረጃዎቻችን ስንሄድ የቆቦና አካባቢ ያለውን ሁኔታ የተመለከተ መረጃ እናስከትል። ቆቦና አካባቢው ብዙ የተኩስ ድምጽ የለም ሆኖም ግን አሁንም ከፍተኛ ውጥረቶች አሉ። ከቆቦ ወደ ተላዩ አቅጣጫዎች ከቆቦ ከተማ ወደ ራያ ቆቦ ወረዳ ተብሎ የሚጠራው እና ወደ ላይ ወደ ተኩለሽ መስመር አሁንም ከፍተኛ የሆኑ ውጥረቶች አሉ ብለዋል። ከተማው ውስጥ ለፋኖ መረጃ ሰጣላችሁ በሚል የታያዙ ወጣቶች አሉ። ከነዚህ ወጣቶች ውስጥ የተወሰኑት ተለቀዋል የሚልም መረጃ አለ። ወደ ምራብ ወሎ ስንመጣ ከደሴ ወደ መካነ ሰላም የትራንስፖርት እንቅስቃሴ አለ ግን በተለመደው መንገድ አይደለም በወይናምባ በኩል ነው ወደ ወረኢሉ መጣው በወረኢሉ በኩል ነው ያለው በዛኛው በኩል ያለው እስካሁን ድረስ ዝግ ነው ብለዋል። ወደ ምራብ ጎንደርም سنመለስ ከሱዳን አጣጫ የተነሱ የህዋት ታጣቂዎች በተለይ ሳምረ እየተባሉ የሚጠሩ ታጣቂዎች እንደዚሁ ከቀማንት ታጣቂዎች ጋር በመሆን በሁለት አካባቢዎች ትንኮሳ አድርገው ነበር ብለዋል የመረጃ ምንጮቻችን። የመጀመሪያው ነሐሴ 4 ቀን በሽንፋ በኩል የመተማ ወረዳ ነው። በሽንፋ በኩል በበሬ ተራራና በወቄ ተራራ ተብሎ በሚጠሩት አካባቢዎች ይሄንን ትንኮሳ አድርገው ነበር። ነሐሴ 5 ደግሞ በደለሎ በኩል ከሱዳን አጣጫ ይሄንን ትንኮሳ ማድረጋቸውን አረጋግጠናል ብለዋል የመረጃ ምንጮቻችን። በተለይ ሽንፋ አካባቢ ያለው ያካባቢው ኗሪዎች ወጥተው የተኩስ አጸፋ መስጠታቸውንም ይሄንን ገልጸውልናል። ወደ ሰሜን ጎንደር ስንሄድ ታች ቆላማ አካባቢ ይሄ ፍየሎሃ ተብሎ የሚጠራው አካባቢ ሰሞኑን መከላከያ ወደ ጎንደርና ወደ መሃል የአማራ አካባቢዎች መምጣቱን ተከትሎ መከላከያ ይገለገልበት የነበረውን ካምፕ የህዋ ታጣቂዎች ይዘዋል ተብሏል። ፍየሎሃ ምስራቅ ጠለምት ወደ ገብራይ ተብሎ የሚጠራው አካባቢ ከዛ ካይ 3 ቀበሌዎች ላይ የህዋ ታጣቂዎች መኖራቸውን በተደጋጋሚ ስንገልጽ ነበር። አሁን ገብራይ ወደ ከሚባለው ቦታ ከፍለው የመከላከያ ተቀምበት የነበረውን ካምፕ ይዘዋል ተብሏል። እንግዲህ አማራ ክልል ያለውን እንቅስቃሴ ተከትሎ ወደ አካባቢዎቹ ለመዘለቅ ከተደረጉ ሙከራዎች ውስጥ እንዳንድ ይታይ ይችላል። ከሱዳን አቅጣጫም የተደረገውም ተመሳሳይ ትንኮሳ በዚህ ሊታይ ይችላል ብለዋል። ከዛው ውጭ እንግዲህ ለረጅም ጊዜ ወልቃይትን በተመለከተ እስካሁን መረጃ ያደረስ አልነበረም። ወልቃይትና አካባቢውን የተመለከቱ መረጃዎቻችን እንደሚያሳዩት ሆነ በወልቃይትና በአካባቢው ምንም እስካሁን ድረስ የተለየ እንቅስቃሴ የለም። አካባቢው ላይ መደበኛ እንቅስቃሴ ነው ያለው የሚል መረጃ ነው የደረሰን። እንግዲህ ከሞላ ጉደል በኔ በኩል ያሉ ዋና ዋና መረጃዎች እነዚህ ናቸው። በጣም አመሰግናለሁ በለጠ። መንገዶች በብዙ አካባቢዎች እየተከፈቱ መሆኑን የሚያሳዩ መረጃዎች ናቸው። ወደ ሌሎች አካባቢዎችም ያዝናቸው መረጃዎች የሚያሳዩት ለምሳሌ ከደጀን ወደ ባህር ዳር የሚወስዱ ሁለት አውራ መንገዶች እንዳሉ ይታወቃል። እስከ ትናንት ድረስ ውጊያ እየተደረገባቸው የነበሩ በቢቸና መስመር እስከ ግንደወይን ሞጣ ድረስ ያለውን ምናስታውሰው ነው። በዚህ መስመር አሁን ለመከላከያ ክፍት ሆኗል መንገዱ ቢያንስ መከላከያ አልፏል። የህዝብ ትራንስፖርት ግን ገና አልጀመረም። መንገዱ ግን አሁን ወደ ባህር ዳር የሚወስደው ማለት ነው ከደጀን ቢቸና ደብረ ወርቅ ወደ ግንደወይን ሞጣ የሚወስደው ማለት ነው። በዚህኛው በኩልም በማርቆስ ፍኖተ ሰላም ምንም እንኳን ከማርቆስ በኋላ ያሉ መንገዶች እስከ ቡሬ ፍኖተ ሰላም ድረስ ዝግ ናቸው እነዚህ አያሳልፉም። ነገር ግን በተለያየ አቅጣጫ ከላይ ከታች ጀምሮ ከፊሊሊ ከተማ እንዲሁም ደግሞ ከ
እንጅባራ ከተማ ሌሎች ማካዮች ከዙሪያው ወደ ባህር ዳር የሚወስዱ መንገዶች ክፍት ናቸው አሁን እንደተለመደው የህዝብ ትራንስፖርት አለ ለማለት ባያስደፍርም ነገር ግን አንዳንድ ተሽከርካሪዎች ሲንቀሳቀሱ ይታያል ይህ ወደ ባህር ዳር የሚያስገቡ ዋና ዋና መንገዶችን የተመለከቱ ናቸው ባህር ዳር ከተማ ራሱ ምን ይመስላል የሚለውን ስናይ ቀድም ጎንደር ላይ ከተገለጸው የተመሳሳይነት ያለው ነው በአንጻራዊነት የተሻለ መረጋጋት አለ ተኩስ አይሰማም ወደ ኤርፖርት የሚሄዱ እና የሚመጡ ቢጫ ታክሲዎች ስራ ጀምረው ይታያሉ ምንም እንኳን መደበኛ ታክሲ በሚገባ ጀምሯል ማለት ባይቻልም ሌሎች ተሽከርካሪዎችም እንደዚሁ የቤትና የተቋማት መኪኖች ፒካፖች ሲንቀሳቀሱ ይታያሉ ትልልቅ ሆቴሎች ለጊዜው ክፍት ናቸው ለማለት ተዘዋውሮ ለመመልከት ሁሉንም ለማየት አልቻልንም ያሉ የመረጃ ምንጮች ነገር ግን መጠነኛ የሆኑ ምግብ ቤቶችና ካፌዎች ተከፍተው ይታያሉ ቡና ጀበና ቡና የሚሸጡ እንደዚህ ወጣቶች የሚያዘወትሩባቸው እነሱም እንደዚሁ ተከፍተው ይታያሉ የተሻለ የሰው እንቅስቃሴም በከተማው ይታያል ሆኖም ግን አሁንም ቢሆን በጣም በፍጥነት ፓትሮል በየአካባቢው ፓትሮል የሚያደርጉ የመከላከያና የፖሊስ አድባብተና አባላት ይታያሉ በተለየ ጧቱን በተለየ ቀበሌ 13 አካባቢ ተደጋጋሚ ከሌሎች አካባቢዎች በተለየ ሁኔታ ስለነበረ ስጋት አድሮባቸው እንደነበረ እዛ አካባቢ ያሉ የመረጃ ምንጮቻችን ገልጸዋል ቀበሌ 13 አካባቢ በተደጋጋሚ ፓትሮል እየተመለከተን ነበር ብለዋል እንግዲህ ቀበሌ 13 ያው ሽምብት ክፍለ ከተማ ሆስፒታሉም ያለበት ነው እናዛ አካባቢ ምናልባት የሆስፒታሉ ጉዳይ ጋር በተገናኘ ቁስለኞችም ሊኖሩ ስለሚችሉ ከሱ ጋር የተገናኘ ሊሆን እንደሚችልም እንደዚሁ ግምታቸውን ያስቀምጣሉ ይሄ ባህር ዳር ከተማን አጠቃላይ ያለውን ሁኔታ የሚመለከት ሆኖ ፍኖተ ሰላምን ስናይ ፍኖተ ሰላም እስካሁንም መከላከያ አልገባም የፋኖ ታጣቂዎች ያሉባት ከተማ ነች ተቋማት ክፍት እንደሰነበቱ ያነሳን ነበር ብዙ ተቋማት ክፍት ናቸው ባጃጆችን ተጨምሮ ተሽከርካሪዎች ይታያሉ በከተማው እንደ ሰሞኑ ሆኖም ግን ባንኮች ክፍት ሆነውም ቢሆን ምንም አይነት ካሽ ስለሌላቸው ገቢን ነው ያስተናገዱ ያሉት እና ህብረተሰቡ ደግሞ አሁን ካለው የእንቅስቃሴ ገደብ አንጻር ገንዘቡን አውጥቶ ለመጠቀም ባንኮች የሚሄደው በአብዛኛው ወጪ ለመጠየቅ ነበር ይሄ ግን እየተገኘ አይደለም ባንኮች ወጪ ለማስተናገድ ካሽ የለንም እያሉ ነው ኤቲኤሞችም ሙሉ በሙሉ ካሽ ውጪ ሆነዋልና ይሄ ህዝቡ ያማረበት ያለው ነው ሌሎች አገልግሎቶች ግን በፍኖተ ሰላም ከተማ ክፍት መሆናቸው ነው ማረጋገጥ ይቻላል ባህር ዳር ስንመለስ በለጠ ቢቢሲ አንድ እንዴው ያለውን ሁኔታ ያሳይ ይችላል ከሆነ ነው ይዞት የወጣው ዘገባ አለ በጣም የሚያሳዝን ዘገባ ነው ቤተክርስቲያን ለመሳለም የወጡ ባለቤቴና ሁለት ልጆቼ በወጡበት ቀሩ ብለው የተናገሩ ያንዲት እናትን ታሪክ ነው በመነሻነት ዘገባው ይዞት የወጣው እና ይሄ የሆነው እነሱ የወጡት በተለይ በከተማው ቀበሌ 14 ነዋሪ ሆኑ አቶ አየነ ወደ ፈርሻ በአቅራቢያቸው ወደሚገኙ አቡነ ሐራ ቤተክርስቲያን ለመሄድ ከሁለቱ ወንድ ልጆቻቸው ጋር ከቤት የወጡት ማክሰኞ ነሐሴ 2 ነበር ይላሉ ባለ ታሪኳ የዘገበው ዋቢ ማለት ነው እኔም ቤተክርስቲያን ሊሄድ ተነስቼ ነበር እናንተ ቤት ቆዩ ብሎ ታላላቆቹ ልጆቹን ይዞ ወጣ ይላሉ ባለቤታቸው አቶ አየነው ማለት ነው እና ቢዘገዩም ያው ስልኩን እየሞከሩ እንግዳ ነገር ስለሆነ እየጠብቃሉ እዚሁ መጨረሻ ላይ ግን ስልክ ደውለው የወታደር ድምጽ ነው ይላሉ እዚሁ ወድቆልሻል አንሺ ብለው ነገሩኝ ተሳልመን እንምጣ ብለው በዚህ ሁኔታ ወድቀው ቀሩብኝ የመጀመሪያው ልጄ ባለ ትዳርና የአንድ ልጅ አባት ሁለተኛው ልጅም ትዳር ከመሰረተ ገና አንድ አመቱ ነው አንድ ግቢ ውስጥ ነበር ሁላችንም የምንኖረው ይላሉ ባለ ታሪኳ ያለው የተጎጂዋ ማለት ነው በጣም ዘግናኝ ታሪክ ነው የሚያካፍለው እና ወታደሩ ለወንድማቸውም ደውሎ አቶ ሙሉ ለሚባሉ እንዳልካቸው ሙሉ ይቅርታ እዚህ ወድቆልሃልና አንሳ ብለው በሟቾቹ ስልክ ማለት ነው በሟቾቹ ስልክ ይሄን እንደተነገራቸውና በጣም የሚያሳዝን ነው ወንድሜ ከነ ልጆቹና ከነ ጓደኞቹ ለምን እንደተገደለ አላውቅም በርበሬ ነጋዴ ነበር መሳሪያ እንኳን ነክቶ አያውቅም የሥራ ሰውና ታታሪ ነበር እና ምንም አይነት ከግጭቱ ጋር ግንኙነት የሌላቸው ሰዎች መሆናቸው ነው በዚህ መልኩም ያስረዱት
ሁሉም ጭንቅላታቸው አካባቢ ነው የተመቱት። ወንድሜ ከኋላ ነው የተመተው። የ30 አመቱ የወንድሜ ልጅ ከኋላ ባስቃቂ ሁኔታ በጥይት ተመቶ ነው የሞተው። የ27 አመቱ የወንድሜ ልጅ ደግሞ ከኋላ በጎን በኩል ጭንቅላቱን ነው የተመተው ይላሉ። እና ምን ያህል የአልሞ ተኳሾች ሰለባ እንደሆኑም ነው አሁን እነዚህ ቤተክርስቲያን ተሳልሞ ዳሃሴ ነው አሁን የፍልሰት አጾም ነው። ስለዚህ በዚህ ምክንያት ቤተክርስቲያን ተሳልመን እንወጣ ብለው የወጡ ከጉዳዩ ከሰሞነኛ የግጭት ወይም የጦርነት ሁኔታ ጋር ግንኙነት ፈጽሞ የሌላቸው ሰዎች ስለመሆናቸው ነው የሚገልጸው። ስለጨነቀን የዚያኑ ቀን እዚያ ጣልናቸው። የቀብር ሁኔታውን ሲያሳዩ ማለት ነው። ሰው ተቀብሮበት የማያውቅ ቦታ ነው የጣልናቸው ብለውም መሪር የሆነው ሀዘናቸውን እንደዚሁ ያጋራሉ። ታሪኩ ብዙ ነው እና የብዙዎቹ ታሪክ ነው። ከዚህ በፊት በኢትዮ ኒውስም እንዲሁ ከተባበሩት ጀርባ ቀበሌ 16 ጣና ክፍለ ከተማ ባልና ሚስት በአንድ ላይ እንደተገደሉም እንደዚሁ ስናነሳ ነበረ። የሆስፒታል ምንጭ ዋቢ አድርጎ ራሱ ቢቢሲም ከአምስት ወር ህፃን ጀምሮ በርካታ ሰዎች ስለመገደላቸው የሆስፒታል ምንጮች ነገሩኝ ብሎም እንደዚሁ ዘገባ ይዞ መውጣቱን የምናስታውሰው ነው እና ምን ያህል አሰቃቂ ግድያ መፈጸሙን የሚያሳይ ነው። በእርግጥ ይህ አሁን ይሄ ታሪክ የተነገረበት በባህር ዳር ቀበሌ 14 በጣም ብዙ ሰዎች የተገደሉበት አካባቢ ነው። በተለየ የምትጨምረው ካለ በኋላ ላይ የበለጠ ምናልባት ወደ አንተ ልመለስ እችላለሁ። ግን ተጨማሪ የውጭ ዜናዎች አሉ። የውጭ ተቋማት አማራ ክልልን በተመለከተ የወጡ ትናንት በጋራ የወጡ መግለጫዎች፣ ሁለት መግለጫዎች አሉ። አንደኛው የአውሮፓ ህብረት ያወጣው መግለጫ ነው። የአውሮፓ ህብረት በአማርኛም በእንግሊዝኛ ቋንቋም ነው፣ በሁለት ቋንቋዎች ነው መግለጫውን የወጣው። አማራ ክልል ያለው ሁኔታ በተመለከተ እንደሚያሳስበው ካነሳ በኋላ ሁሉም ወገኖች ሲቪሎችን እንዲጠብቁ፣ ሰብአዊ ተደራሽነትን እንዲያረጋግጡና የውጭ ዜጎች ከግጭት አካባቢ በሰላም እንዲወጡ እንዲያስችሉ የሚጠይቁ ናቸው። በአጠቃላይ ያለውን ችግር በተመለከተ ከችግሩ ለመውጣት የሚደረገውን ጥረት የአውሮፓ ህብረት እንደሚደግፍ የሚያነሳ ነው። በሌላ በኩል በጋራ መግለጫ የወጡ ደግሞ አሜሪካ፣ ኒውዚላንድ፣ ጃፓን፣ እንግሊዝ እና አውስትራሊያ እንደዚሁ በጋራ መግለጫ ማውጣታቸውን ተመልክተናል። ለአማራ ክልል በተመለከተ መልእክታቸው ቀደም ሲል ከአውሮፓ ህብረት ካነሳሁት መልእክት ጋር የሚመሳሰል እንደሆነ ነው በመግለጫው ላይ እየተመለከት ነው። ሌላኛው ምናልባት ባለፈው ይሄ የአማራ ክልል ሁኔታ ስለሸፈነው የእንግሊዝ አምባሳደር የመሩት አንድ ልዑክ ወደ መቀሌ ያመርቶ ነበር እና በዛም ከትግራይ ጊዜያዊ አስተዳደሮች ጋር ተወያይቷል። የእንግሊዝ አምባሳደር የመሩት ልዑክ እና በዛ ጉብኝታቸው ወቅት የኤርትራን በተመለከተ አስተያየት ሰጥተው ነበር የእንግሊዝ አምባሳደር። በተለይ ኤርትራ ይህኒህ አምባሳደር የተናገሩት የህወሓትን ፕሮፓጋንዳ የቀዳና ያንን እንዳለ የተቀበለ ነው በሚል የማነ ገብረ መስቀል የኤርትራ ቃል አቀባይ በሀገሯ የሚገኘውን የኤርትራ በሀገሯ የሚገኘውን የእንግሊዝ አምባሳደር ለማብራሪያ እንደጠራች እንደዚሁ ተጨምሮ ተገልጿል። የማነ ገብረ መስቀል በኩል እነዚህ ናቸው መረጃዎቻችን። በለጠ፣ በድጋሚ በጣም ነው ማመሰግነው። እንግዲህ ከዚህ ከእስር ጋር ቅድም በተጠየቀ ያነሳ ነው ጉዳይ 23 ሰዎች ብቻ በመግለጫ ተጠቅሰው ስማቸውን በዝርዝር ወጥቷል። ነገር ግን በርካቶች ደግሞ በእስር ላይ እንደሚገኙ ይሄ የታመነ ነው። በሚካሄድ በማይችል ሁኔታ ማን ነው ያሰራቸው? ይህም በተመለከተ እየደረሱ ያሉ ያያያዛቸውን ሁኔታም በጣም አስቸጋሪ እንደሆነ እያነሳን ነበረ። ይህም በተመለከተ የሰብአዊ መብት ተቋማት ግፊት ሊያደርጉ እንደሚገባ አያያዛቸውን በተመለከተም ለጎብኚዎች ቀይ መስቀልን ጨምሮ ማለት ነው መመልከት ቢችሉና ያንን በተመለከተ መረጃዎች የሚደርሱን ከሆነ ለሕዝብ ለማድረስ እንሞክራለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እስከምንገናኝ ሰላም ጊዜ ይሆንላችሁ።